የንስሐ ግጥም። አባ ስማ ድምፄን ደጅ ቆሜያለሁኝ፣ የጠፋሁት ልጅህ በር እየመታሁኝ፣ በሀፍረት ታጥሬ እንደተሸማቀቅኩ፣ በጸጸት ታጅቤ እንደተኮራመትኩ፣ በናፍቆት ቤት አይኔን እያማተርኩ ቁጭ ብያለሁ ደጅ አንተን እየጠበቅኩ። አባ ተመልከተኝ እንዲህ ተጎድቼ፣ የልጅነት መልኬን ወዜን ሁሉ አጥቼ፣ ካንተ የተቀበልኩት ጥሪቴን አጥፍቼ፣ በዚች ወረተኛ ዓለም ተከድቼ፣ አዎ መጥቻለሁ ቁስቁልቁል እንዳልኩኝ፣ ርቃኔን ሳልሸፍን እንደተራቆትኩኝ፣ የህሊና እስረኛ መንገድ የጠፋብኝ ሆኜ ቀርቻለሁ ዓለም ተጫውታብኝ። አባ ያን ጊዜ ካንተ እንደተለየው የዚችን ዓለም ጉድ ስንት ነገር አየው። ለካስ እውነት ነው ምድር ከንቱነቷ፣ አያልቅም ተወርቶ ኮተታ ኮተቷ። አሳስቃ ወስዳኝ እያታለለችኝ፣ ይኸው አንገዋላ ከመንገድ ጣለችኝ። የምሸሸግበት እማርፍበት እስካጣ፣ ወዳጅ ተለውጦ እስኪሆን ባላንጣ። አይመስለኝም ነበር የጭካኔዋ ጥግ፣ አላስተዋልኳትም ያሻትን ስታደርግ። በረሃብና በጥም እየተሰቃየው፣ መሄድ እስኪያቅተኝ እየተንገላታው፣ የችግሬን ዳገት ብቻዬን ስገፋው፣ አልደረሰልኝም ወዳጅ ያልኩት ሰው። ግን ጥርሴን ነክሼ ሰው ለመሆን ዳግም፣ ስቃይ ያደቀቀው ማንነቴን ላክም፣ በጉልበቴ ድኬ ይኸው ስፍገመገም። ያን ጊዜ ያየሁት ፊት ለፊቴ ሲቆም፣ ትንሿ ተስፋዬን ድጋሜ ሊያጨልም። ለካም ውሸት ኖሯል ፍቅራችን ይምሰል፣ ለካ ለጌጥ ሆኗል የለበስነው መስቀል። ይሄ ነው ታዲያ ልቤን ቤትን አፍቆ፣ ይቅርታ ሊጠይቅ በእግሮች ስር ወድቆ፣ የመጣሁት በድፍረት ተስፋውን ሰንቆ። አባ አደራህን እንዳትጨክንብኝ፣ በርህን ለመክፈት እንዳትዘገይብኝ። በመከራ ምክር በጣም ስለደከምኩ፣ መኖር መርጫለሁ ላንተ እያገለገልኩ እንጂማ ከእንግዲህ ሌላ እቅድ የለኝም። አባ ቶሎ መተህ እንዳደረግክ አድርገኝ፣ ወዲህ ወዲያ ሳልል ቆሜያለሁ በር ላይ። በይቅርታ አይኖችህ ዳግም እስክታይ፣ ፈራ ተባ የሚል ልቤን እየሞገትኩ፣ እስካሁን በር ላይ እንደተኮራመትኩ ቁጭ ብያለሁና አንተን እየጠበቅኩ። አባ ናልኝ ባክህ አረ እኔስ ተጨነቅኩ። አንዴ ብቻ መተህ በሩን ከፍተህ ካየህ፣ በልጅህ መሰበር ስንቱን ታስባለህ። ግን አንድ እውነት እወቅ ከመምጣትህ በፊት፣ በርህን ደብድቤ ብጣራም በድንገት፣ አጥፍቼ ብመጣም ያንን ሁሉ ንብረት፣ ገንዘብ የማይገዛው ልብን ገዝቻለሁ። ከትላንቱ ግብሬ ዛሬ ተሽያለሁ። ስለዚህ ስትመጣ በሩ ልትከፍትልኝ፣ በዛሬነቴን እንድትቀበለኝ፣ ከቤት አስገብተህ አገልጋይህ አድርገኝ። ልጅ ልባል እንደው አልሻም ከእንግዲህ፣ አገልጋይ ሆኜ ልሩጥ ወዲያ ወዲህ። አሁን አባ መተህ በሩን ስትከፍትልኝ፣ አልሻም ድጋሜ የአባትነት ዋጋን እንድትከፍልልኝ፣ ከቤታችን ካሉ ከአገልጋዮቹ ጋር እንድትፈቅድልኝ፣ አብሬ እንድሰራ እለምንሃለሁ። እሺ በለኝ ባክህ ያኔ ትላንቱን ደጉን ቀን አስበህ። እንጂማ እንደ ግብሬ እንደኔማ ቢሆን፣ አንተም ባልፈለኩ ወዳጆች አውሪ ሲሆን። በቃኝ ሰልችቶኛል ደክሞኛል እንግልት፣ በደንብ ገብቶኛል የምድር ከንቱነት። ላለመለስ ፊቴን እርም ይሁን ብያለሁ፣ ቤት ነው ዓለሜ አባ ተምሬያለሁ።